ሰላም ሰላም፣ ውድ የቻናሌ ተከታዮች፣ ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። በሰጣችሁኝ ኮሜንት መሰረት አንድ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? አዲስ ዩቲዩብ ቻናል ክሬት አድርገን ቨሪፋይ ማድረግ አልቻልንም ላላችሁ ልጆች መልስ የሚሆን ቪዲዮ ነው ማለት ነው። ባጭሩ እንዴት ቻናላችንን ቨሪፋይ ማድረግ እንችላለን፣ እንዴት ማስመዝገብ እንችላለን የሚለውን በዚህ አጭር ቪዲዮ ማለት ነው ይዤላችሁ ቀርብ ያለው ማለት ነው። በጥሞና አብራችሁ ተከታተሉ። ቪዲዮውን አይታችሁ የራሳችሁን ቻናል ቨሪፋይ ካደረጋችሁ በኋላ ግር የሚላችሁ ነገር ካለ ደግሞ ኮሜንት ላይ እንድትጽፉልኝ እጠይቃለሁ። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ ውድ ተከታዮች፣ አሁን በቀጥታ ዩቲዩብ ቻናላችን ቨሪፋይ አልሆነልን ያለ እንዴት አድርገን ቨሪፋይ ማድረግ እንደምንችል ፋየርፎክስ ብሮውዘርን በመጠቀም አሳያችኋለሁ ማለት ነው። አብራችሁ ተከታተሉኝ። ግር የሚላችሁ ነገር ላይ ከጨረሳችሁ በኋላ አይታችሁ ኮሜንት ላይ መጻፍ ትችላላችሁ። ስለዚህ አሁን አብረን እኔ ጋር እንሰራለን ማለት ነው። አሳያችኋለሁ ሁሉንም። እዚህ ከላይ www.youtube.com ብለን ወደ ዋናው ዩቲዩብ ቻናል እንገባለን ማለት ነው እንገባለን። ስለዚህ እዚህ ጋር ስልካችን በመጀመሪያ ዲስክቶፕ ሞድ ማድረግ ይጠይቀናል ማለት ነው። ዲስክቶፕ ሞድ ለማድረግ እዚህ ጋር እንደምትመለከቷት ሶስት ነጥብ አለች። እሷን በመጫን ሪኩዌስት ዲስክቶፕ ሳይት የምትላለች እሷን እንጫናለን ማለት ነው። ያ ማለት በቀላሉ ዲስክቶፕ ሞድ ይሆንልናል፣ ስራችን ለመስራትም ቀላል ይሆንልናል ማለት ነው ይህ ከመጣልን በኋላ ይኸው እንደምታዩት ዲስክቶፕ ሞድ ሆኗል። አሁን ዲስክቶፕ ሞድ ሆኗል። ስለዚህ እዚህ ጋር ቻናላችን አለች ወይም ኢሜይላችን ማለት ነው። እዚህ ጋር እንደምታየው ፎቶ ስለሌለው ነው ቲ የምትላለች እሷን እንጫናለን ማለት ነው። እሷን በመጫን ቀጥታ ከታች በሚመጡልን ኦፕሽን ዩቲዩብ ስቱዲዮ የሚለውን እዚህ ጋር እንደምትመለከቱት የዩቲዩብ ስቱዲዮ አለች፣ እሷን እንጫናለን ማለት ነው። በቀጥታ ወደ ዩቲዩብ ስቱዲዮ ነው የሚወስደን፣ ዩቲዩብ ስቱዲዮ ነው የሚወስደን። በቀጥታ ዩቲዩብ ስቱዲዮ ይወስደናል ማለት ነው። ትንሽ ኔትወርክ ስለሚዘገይ ነው ቶሎ የማይከፍተው። እዚህ ጋር እንደምታዩት ዩቲዩብ ስቱዲዮ ውስጥ ገብተናል። ዳሽቦርድ ላይ ነው ያለን። አፕሎድ ቪዲዮስ የሚል አለ። ምንም ቪዲዮ አፕሎድ የተደረገ ቪዲዮ የለም ማለት ነው። ከረንት ሰብስክራይበርስ የሚል አለ። እዚህ ጋር ዜሮ ነው። እዚህ ጋር ደግሞ ሰማሪ ላይ ቪዋችን ዜሮ ፐርሰንት ነው፣ ዋችንግ ታይማችን ዜሮ ፐርሰንት ነው። ይህንን እንግዲህ ለማሳደግ ቶሎ ቶሎ ምን ማድረግ ይጠበቅብናል ማለት ነው። አዳዲስ ቪዲዮዎች እየሰራን ቶሎ ቶሎ መልቀቅ ይጠበቅብናል ማለት ነው ስለዚህ አሁን በቀጥታ ምንስዳችሁ በጣም ነው። እዚህ ታች ላይ የሴቲንግ ምልክት አለች እና እሷን አስተካክለን ተመልሰን ወደ ዩቲዩብ ስቱዲዮ እንገባለን ማለት ነው። እዚህ ጋር እንደምትመለከቱት ጄኔራል ላይ እሱን ስንነካ እዚህ ጋር ከረንሲያችን በምላሳያችሁ የምትሰሩትን ክፍያ በዶላር በምን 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 እያለ በተለያዩ ምንዛሪዎች እዚህ ጋር ያሳየናል። ይህችን በመጫን በምንፈልገው መልኩ እንዲያሳየን ማድረግ እንችላለን ማለት ነው። ዝግ ስንል ቻናል አለ። ቻናል ላይ የመጀመሪያው ኪዮርድ አለ። ኪዮርዳችን እንደ መግለጫ ማለት ነው። መገለጫ ወይም ዲስክሪፕሽን የምንለውን ነገር እዚህ ጋር ማስቀመጥ እንችላለን። ዋናው ነገር ከታች የምናገኘው ካንትሪ የሚለው ካንትሪ ላይ ስንመጣ እዚህ ጋር የእኛ ሀገር የዩቲዩብ አባል ሀገር አይደለችም እና ዩቲዩብ አባል ሀገር የሆኑትን ነው
የምንመርጠው ማለት ነው። ለምሳሌ ኬንያ ላይ ነው አሁን ያለው። የተለያዩ ሀገሮች አሉ፣ ከእነሱ እንመርጣለን ማለት ነው። አባሊውን ሀገር እዚሁ ኬንያ ላይ ብናደርግ እንችላለን ማለት ነው። ከዚያ ምንድነው የምናደርገው? ከስተማይዝ የሚለውን እንጫንና እንገባለን ማለት ነው። ስለዚህ እዚህ ጋር ባጭሩ ላሳያችሁ እና ቻናል ዲስክሪፕሽን እዚህ ጋር ገብታችሁ መጽሐፍ የቻናላችሁን መገለጫውን እዚህ ጋር መጽሐፍ ትችላላችሁ ማለት ነው። ሌላው እዚህ ጋር አር ቻናል አርት የሚል አለ። ባክግራውንዱ መቀየር ትችላላችሁ። ፕሮፋይል ማስቀመጥ ትችላላችሁ እዚህ ጋር። እነዚህ ነገሮች እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ከዚህ በተጨማሪ የምናስተካክለው ዋናው ነገር ምንድን ነው የሚለውን አብረን እናያለን ማለት ነው። እዚህ ጋር የዶላር ምልክት አለች። ዶላር ሞኒታይዜሽን ነው። እዚህ ጋር አሁን ሞኒታይዜሽን የሚፈቅድልን 1000 ሰብስክራይበር ከሞላን እና 4000 ሰዓት ቪው ካለን በኋላ ነው ማለት ነው፣ በ12 ወራት ውስጥ። ስለዚህ እዚህ ጋር የሰዓት ምልክቱ ቆጣሪ ነው። ሰዓታችንም ሰብስክራይብ የሚያደርገን ሰው በበዛ ቁጥር ይህ ሰዓቱ እየቆጠረ እየቆጠረ ኤሲ ሞላ ነው ማለት ነው። ሞኔታይዜሽን ፈቃድ የሚሰጠን አሁን እንዴት አድርገን ቬሪፋይ ክሬት ያደረግነውን ቻናል ቬሪፋይ እንዴት አድርገን ማድረግ እንችላለን ለምትል በቀላል ዘዴ ከሌላ መንገድ ይልቅ ቀላል ዘዴ ዩቲ ሞኔታይዜሽን ፖሊሲ የሚለውን እዚህ ጋር እንጫናለን ማለት ነው። ስለዚህ ዩቲ ሞኔታይዜሽን ፖሊሲ በጣም ብዙ ነው። ይህንን ቀስ ብላችሁ ማንበብ ትችላላችሁ። ባጭሩ እዚህ ኮፒራይት የምትለዋን ክሊክ እናደርጋለን ማለት ነው። እዚህ ውስጥ ከገባን በኋላ ብዙ ነገሮች እዚህ የሚነበቡ አሉ፣ ስለ ክሊም ምናምን፣ እነሱን ማንበብ ትችላላችሁ። እዚህ ዩር አካውንት ስታተስ የሚል አለ እና እዚህ ይህን በመጫን አካውንታችንን ቨሪፋይ እንዴት ማድረግ እንዳለብን አሳያችኋለሁ ማለት ነው። አሁን እዚህ ጋር ቨሪፋይድ ይላልና የተከፈተበት ስለሆነ ነው። እዚህ ጋር ቨሪፋይ የምትል በአረንጓዴ ምልክት ትመጣለች። እሷን ከተጫናችሁ በኋላ ቴክስት አገር ያስመርጣችኋል። ኢትዮጵያ ትሉታላችሁ አገሩን ማለት ነው። እዚህ አካባቢ ላይ አገር ያስመርጣችኋል። አገሩን ኢትዮጵያ ላይ ታደርጉታላችሁ፣ ምክንያቱም ስልክ ቁጥራችሁ የኢትዮጵያ ስለሆነ ቴክስት የሚላክላችሁ በዛ ስለሆነ ማለት ነው። ከዛ በስልክ ወይም በቴክስት ይላችኋል። በቴክስት ወይም በፈለጋችሁበት አድርጋችሁ ሰብሚት ትሉታላችሁ ማለት ነው። ቴክስት ወይም በስልክ ቁጥሩን ከተነገራችሁ በኋላ ቨሪፊኬሽን ኮዱን አስገብታችሁ አሁንም ሰብሚት ስትሉት እዚህ ጋር ቨሪፋይድ የምትለው ምልክት ትመጣላችኋለች ማለት ነው። ያ ከሆነ በቃ ተመዘገብን ማለት ነው። ያ ሲሆን እነዚህ አረንጓዴ የበሩልን ነገሮች ሁሉ ይኖራሉ ማለት ነው። ቪዲዮ አፕሎድ ስናደርግ ደግሞ ሌሎች የሚበሩ እነዚህ ኢኒብል እዚህ ጋር ላይቭ ስትሪሚንግ የመሳሰሉት እንትን ይሆንልናል ይበሩልናል ማለት ነው። ኢኔብል ይሆናሉ። ሞኔታይዜሽን 1000 ሰብስክራይበር እና 4000 አወር ሲሞላ ይሄ ኢኔብል ይሆንልናል ማለት ነው። ባጭሩ ቬሪፋይ እንዴት እንደሚደረግ ይህንን ይመስላል።